Noticias por Augelman. በሰው ሀገር ጥሎኝ የህልሜ ጥያራ አገሬ ላይ ካለ ባልንጀራ ጋር በስልክ ስናወራ ህልም አለም የአገሬ ልጅ ጓዴ ብሶቱን ሰብስቦ ያንቆረቁረዋል በቀጭኑ ሽቦ። ጓዴ በህልም ስልክ የአገሬን ገመና ይጥላል ያነሳል ለራሱ ሆድ ብሶት እኔን ሆድ ያስብሳል። እንዴት ናት አገሬ እለው ይመስለኛል ይሄው በአገራችን አበበም እስካሁን የምሳሌ በሱ ቁሞ ያሻምዳል በጨበጠው ጩቤ ጫላ ፍቅር ያርዳል። ሽንኩርት ነጋዴው እንደ ሽንኩርት ራስ ተልጦ እስኪፈጠም ሽንኩርት ይነግዳል። ኮከብ አልገጥም ያለው 80 ዘመኑ ከአገር ከወገኑ 80 ይቀዳል። ዛሬም ያለቃ ቀልድ ጥርስ ባለቀበት ለድድ ይቀልዳል። ይሄው አገሬ ላይ የነዳጅ ሰንሰቷ ጥንቱኑ ሽሉ በየማጀት ውስጥ የሰው ደም ይነዳል። አንዱ የገነባው በሌላው ይናዳል የመጣው በሄደው ያሻውን ይፈርዳል። ቢሆንም አድገናል አደግን እንደናንተ የተባሉት ሁሉ እውነት ነው አድገናል። ግን እናንተ ንድገታ ላይ ነን ቢሉ የጠላት ወሬ ነው። በርግጥ ዛሬም ዝናብን ጠብቃለን ብቻ ሰልጥነናል ነገ እንደምንራብ ባየር ትንበያችን ቀድመን እናውቃለን። ጓዴ በህልም ስልክ የአገሬን ገመና ይጥላል ያነሳል ለራሱ ሆድ ብሶት እኔን ሆድ ያስብሳል። እንዴት ናት አገሬ እለው ይመስለኛል ይሄው በአገራችን በበዓላት ሰበብ ወር ሙሉ መጎዘን እርም ብለን ትተን ለአምላክ ተናዘዝን ወደፊት ስላለን ለጉልበት ሳንሳሳ ያደቆንን ሰይጣን ሊያቀስቅሰን ተነሳ። አገረኛው በዓል ገና ሳይነቀል አንድ ባንድ ተነቅሶ ያሰግደን ይዟል ግሎባላይዜሽን ሽታቦታ ንቅሶ። የሴት የሕፃናት የእናት የአረጋዊ የፍቅር የሰላም የውሃ የአየር እንዘክራለን በወር 30 ቀን ሰልፍ እያሳመረን መዝሙር በማቀንቀን በሰላም ቀን ማግስት ሰላም አስከባሪው ሰላም ያነሳን። በሴቶች ቀን ማግስት የሴትነት ማረግ ከሴት እያነሳን ቢሆን ማድገናል ከአንድ አድርባይ ፍረንጅ የወጣ በጎ ቃል በአገሬ ሬዲዮ አመት ይሰለቃል። አገሬው ጆሮ አጥቶ ቃል የትም ይወድቃል ራበን ስንለው ለባለ ወንበሩ ፍረንጅ መስክሯል። ጥጋብ ነው መንደሩ ልማት ነው አገሩ ምናለ አበሾች ሰው ታሸብሩ እያለን ቆመናል። በቀን ሶስት ጊዜ እየበላን ዜና ይመስገን አንድዬ አለን በምስክር ጠግበናል በዝና። እንደ ፈረንጆቹ ሮኬት ባንተኩስ ጨረቃ ባንወጣ የወዳችንን ልክ የሚነግረን ማኝ እንዴት ከውጭ ምጣ ብለን ልንጠይቅ ከቤት ስንወጣ ታቅፎ ምንሽር ተደግፎ ጓንዴ ጠግባችኋል ሲለን እንጠግባለን ጓዴ። እና ይሄው አለን ተከተሉኝ የሚል በእውነት መነጸር ብናጣ የሚመራን እልፋይን አለን አለው ብለን ተከትለን ጀራን
እንጂ ሌላውማ እንደ በትረ ሙሴ በፖለቲካ ዘንግ ባህር የገመሰው ላሻግር ያለውን በጥማት ጨረሰው። ይኸው የአገሬ ሰው ፈረሰኛው ውሃ በግንድ በገመዱ እንዳተሻገረ ዛሬ በውብ ድልድይ ተሻግሮ መሳሳም እንዳማረው ቀረ። በየድንበሩ ጫፍ በናፍቆት ቆዝሞ የብሶት በገና አዝኖ ይደረድራል። ዳርና ዳር ሆኖ ሲታመን ጠያቂ ሲሞት አፈር መላሽ ማጣቱ እየባሰው ለተናቆረ ሕዝብ መንገድ ጌጥ ብቻ ነው ድልድይ ምን ይሰራል? ፍቅራችንን መልስ ፍቅር ያሻግራል ይላል የአገሬ ሰው። ጓዴ በህልም ስልክ የአገሬን ገመና ይጥላል ያነሳል ለራሱ ሆድ ብሶት እኔን ሆድ ያስብሳል። እንዴት ናት አገሬ እለው ይመስለኛል ይኸው አገሬ ላይ አቅመ ቢሱ ሆኖብን መቅናት ለየ ብቻ በዳቦ ሙሉ መቅኘት ይዘናል ዘመቻ። ወሬ አልህያችሁ ያሉን ሊቃውንቱ ወግ አያውቁም ካሉን ከፈረንጆቹ ዘንድ ወሬ ለመሸመት አየር ሲራቆቱ የቅኔ የተረት የእንቆቅልሽ አገር የወግ ጠኔ ወሮት የማምየን ቀየ በሰማንያ ቋንቋ ሁሉ ጊዜ አበባዬ ዛሬማ ቃላትን አረጁ እንኳን ሊመስሉን ምስላቸውን ተሟጠዋል። ለመስዋዕትነት ሻማ ለውበት አበባ ለጀግኖች አንበሳ ከመመሰል በቀር አዲስ ቃል ብርቅ ሆኖ አዲስ ያለው ሁሉ እየተኮነነ ሻማው ከጨለማ ላይ ቀጥል ተዳልቦ አበባና ውበት በብር ተጨብጭቦ አንበሳው በጅቦች ጉልበቱ ተሰልቦ ይኸው አገሬ ላይ አበበም ለበሶ የሳሲስትን ቤት ሲያጣ ምሳሌ መቸገር መዛጋት አመጣ። ይኸውልህ ጓዴ ጓዳ ሲሞላ ነው የሚንፎለፎለው ጠጅ በብርሌ ቀንፊቱን ካዞረ እንኳን ስላንጀትህ ለከናፍርትም ታጣለ ምሳሌ። ጫና የጨበጠው ጩቤ እጁ ላይ ዛገ የሚወጋው ነገር እያፈላለገ ይኸውልህ ጓዴ ሕይወት ከጠቆረች አፍንጫ ስር ቆማ ጦር በእጅ ጨብጠህ ታጣለህ ኢላማ። እንዴት ናት አገሬ እለው ይመስለኛል ይኸው አገሬ ላይ ስማልም ተረቱን አለቃ ገብረሃና ሲኖሩ ሲኖሩ ሰከሩ ደፈሩ ታሰሩ። አንዲት ልጅ ነበረች አለቃን አመነች አለቃን አቀፈች ካለቃ ረገዘች። አንድ ልጅ ነበረ ከእስረኛ አባትና ከተደፋሪና ተወልዶ ያፈረ አባቱ እስረኛ ነው ሲወለድ ጀምሮ እናቱን ከቤቷ ዘወትር ያያታል። በእውነት አለቃ እናቱን ደፍሯታል ብሎ ግልፍ ሲለው የለም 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 አባትህ እስረኛ እናትህ ነፃ ሰው ቤት ተደራርሰው ይለዋል አገሬው። የፈጠረው ትውልድ አባት ነፃነቱን ከጣለ በኋላ የነፃነት ቁጥር አይችልም ሊያሰላ። ይሄው አገሬ ላይ አክሱም ላሊበላ ህዝቡ ራሱን ሆነ በኑሮ መጥረቢያ እየተጠረበ ብሶት መዶሻ እየተለተመ ሕያው ሐውልት ሆኖ በየቤቱ ቆመ። ይኸው አገራችን ሰው ጭስ አባይ ሆነ ጭስ አባይ ሰው ሆነ
አንጀቱ ሲቃጠል እንባው መፍሰስ ያገራን ተሐብት የጎፈፈ ባቅመን ቀዳዳ ተቆለፈበት ወይ ወደ ውጭ ጎረፈ ይሄው ሀገሬ ላይ የተወሰደብን ፍልፍል ስብዕና በቆራጥ ልጆቿ ቦታው ተመልሷል። ከተተከለበት አሻግሮ ሲያማትር መሬቱ ተቋርሷል። እንደኔ የተመለስ ብሎ መርቆታል። ይህችን ምርቃት ፈጣሪ ያልሰማትም ፈጣሪ ሰምቷታል። በድፍን ሀገሬ ክርክሩ ደርቷል። ሸንበቆነን ያሉ ወደ ነፈሰበት ያዘነ ብላ ብላ ወይራ የነበሩ በግድ ተቆልመው ሆነዋል ከዘራ። መሬት ሱሚ ሆነ ቀቅ ብሎ ሊቆም ብረት እንዳንዘራ። ይኸው አገሬ ላይ ትንታጉ ጸሐፊ እውነት ጻፍ እያለ ቢሞግትም ነፍሱ ጎመን በጤና ያበስላል ለቁርሱ። ትንታሙ ደራሲ ከጡትና ዳሊ ሌላ መጽሐፍ ትቷል። ህሊናው ጨልሞ ኪሱ ነቅቶለታል። ትንታሙ ደራሲ ስለ አዳም ጎና ጥናት እልፍ ቃል ከትባል ሺ ስዕል ይነድፋል። የተኛ ህዝብ አጥንት እየተሰበረ ሚሊዮን አሳማ እንደተፈጠረ ረሳው መሰለኝ። ታክሲው ዲሞክራሲው ነዝንዞ ቸክችኮ ካሰፍረን ኋላ ከመዳረሻችን ሳንደርስ ይጣለ ምነዋ ብንለው በአንድ ጀንበር ዕድሜ መድረስ የለም አለ። ከመድረስ ተቋርፈን ጀንበር ስንቆጠር ከማያልቀው ጀንበር የማያልቀን ምክንያት ፈጥረን ስንደረድር አለን በመንገድ ላይ መድረስ እስከ ዝናብ እያየን ወደ ላይ ቢሆንም አድገናል። የተመነደደው ኩርኩም አሳጥሮት ድክ ድክ የሚለው በጥቅሻ እየጓነ እግዚአብሔር ይመስገን ሁሉም እኩል ሆነ። ቅቤ ተገፍቶ ነው አናት ላይ እየወጣው አለና ሆዳችን ይችለን ተቀምጠን አናት ሲናፍቀን እግር ስር ቀለጠን። ይኸው አገሬ ላይ የነብር ጣት ልጇ በየጎድጓዳው ታሪኩን ፈርሾ አረንጓዴ በልቶ አረንጓዴ አልሞ አገሩ ሳትሰማ ፍራሹ ላይ ልሞ ዛሬም አዲስ ዓመት ባሮጌ ጭብጫቦ እየተቀበልን ችግኝ ሆነ ህዝብ አገር ተዘርቶ ሰው ሀገር በቀለ። ሀገርህ ሀገሬ ብዙ ነው ታምሯ ይኸው አሁን እንኳን ከቤቷ ወደ ላይ ቅዳሴው ይደምቃል። ከቤቱ ወደ ታች አንድ ጠጅ ቤት ውስጥ ፎካሪ አሽቀራሪ በያት ቀድማያት ጀብሉ ይቧረቃል። ወኔ እናት በእምነት መካከል ላይ ቆሞ ቻት ሀገራችን ችግር ስታማስል ስሟን መጽሐፉ ደጋግሞ የጠራው ለእርግማ ይመስላል። እንዳልልህ ደግሞ አገር ጥንቸል ሆነች ኤሊ ህዝቧን ዋትታ ብቻዋን ሮጠች። በቁጥር አክናፏ ሽቅብ ተፈንጥራ ልጇ ከሰል ቆሞ በሚሉት አክናዷ ይገፋል ተራራ። ስባንን ከእንቅልፌ ህልም ፈርቼ ባማክር ህልምህን አገሬው ቀድመህ አልሞታል በሆዱ እንደያዘው ሳይፈታው ይሞታል አለኝ እናረፈው። ተመስገን ነው መቼም ድሮ ለሊት ለሊት ሰው እየታነቀ በር እየተንኳኳ ብርቅ ነበር አሉ ህልም አለም እንኳ ደግሞ ህልሜም ቢሆን ነፍሴም ያባዘ ነው በመድረክ ህብረ ቃል ሲፈታ ሲሳይ ነው የድራሲው ህልም ነው።